ዜና አረፍት። በካራማናና ሌሎች አውደ ውጊያዎች ጀብድ የፈጸሙ ብርጋዴር ጀነራል ኃይሌ መለሰ ተሰማ ከዚህ ዓለም በሞት ተለዩ። ጀነራል ኃይሌ በድሮ አስተዳደራዊ አወቃቀር በደብረ ታቦር አውራጃ በፋርጣ ወረዳ ጥር 28 ቀን 1933 ዓ.ም የተወለዱት እስከ ጀነራልነት ማዕረግ ያደረሳቸው ህይወታቸውን በውትድርና የጀመሩት በ1960 ዓ.ም ነበር። ጀነራል ኃይሌ በሶማሌ ጦርነት የ69ኛውን ሚሊሻ ብርጌዱን በማሰልጠንና በግንባር አዋጊ ሆኖ በመምራት ታላቅ ጀብድ የሰሩ ምርጥ መኮንን ናቸው። መስከረም ወር 1970 ላይ በድሬዳዋ ግንባር ወደ ውጊያ የገቡት ጀነራል ኃይሌ ካራማራን፣ ጅጅጋን፣ ደግሃቡርንና በመጨረሻም ላይ መጋቢት 1 ቀን 1970 ዓ.ም ቀብረ ዳህሬን ከሶማሌ ወረራ ጦር ነጻ አውጥተው በመቆጣጠር የምስራቁን ግንባር ጦርነት በድል እንዲጠናቀቅ ያደረገውን ብርጌድ የመሩ እኒሁ ስመጥሩ ጀነራል ኃይሌ መለሰ ነበሩ። የካራማራ ገድል ሲነሳ ስማቸው ከሚጠሩ ባለታሪክ ጀግኖች መካከል ጀነራሉ አንደኛውና ግንባር ቀደሙም ናቸው። ጀነራሉ ከወታደራዊ ስራቸው ተጨማሪ የተለያዩ ክፍለ ሀገሮች አስተዳድረዋል። የፌደራል መንግስት ተቋማትንም መርተዋል። ጀነራል ኃይሌ መለስ በህይወት ዘመናቸው ለሚወዷት ሀገራቸው በሰጧት ቅን የህይወት አገልግሎት የህብረተሰባዊ ኢትዮጵያን ታላቅ የክብር ኮከብ ኒሻን፣ የየካቲት 66 አብዮት ኒሻንና ሌሎችም ሽልማቶችን ከተለያዩ ተቋማት አግኝተዋል። ጀነራል ኃይሌ መለሰ ባለትዳርና የሰባት ልጆች አባት ነበሩ። ጀነራሉ ህልፈት የአማራ ሚዲያ ኮርፖሬሽን የተሰማውን ሀዘን እየገለጸ ለቤተሰቦቻቸው መጽናናትን ይመኛል።